ደና አደራችሁ። አይ ማዛ እንዴ ነሽ? ታውቁ ጓደኛዬ ናት። ጓደኛዬ ማለት ፍቅረኛክ? ፍቅረኛዬ ናት። አዎ ማዛ ባላለሁ። እንዴት ባላለሁ? ቆንጆ ፍቅረኛ አለችክ? በኔ ወጣ ነው። አመሰግናለሁ። አይ እንዴ በጣም እኮ ነው የምትገርሙት። አልገባኝ። እቺ ነው መሰረሽ ፍቅረኛ ያለችክ ነው? እ? ማለት የማይገባው ማስተማር ያለለክ እንዴ? አይ ወይ እንዳሰብሽው አይደለም ለት ቆይ እንዳትከተለኝ ስልኪን ይኸውልሽ ቆይ ንገርሽ እንዳትከተለኝ ብዬሽ ነበር። ለምን ልትረጅኛት ሞክሪ? አልሞክርም ዞር በልልኝ። ኧረ ቆይ ቴረ ፕሊስ ንገረኝ። ለምን እንደዛ እንዳልች ንገረኝ። ምን ብለሃት ነው? ምን እላታለሁ ደሞ ነው? እኔን ጠይቀኛል እንዴ? አልካትን ማመጣቀው ራስህ ነህ። ዞር በልልኝ። አሁን እንቀመጥና እናውራ። ከዛ ሁሉንም ነገር ነግርሻለሁ። በዚህ ላይ ደሞ ልብሽን ከፍተሻል እንጂ እሺ። ያው ያደምጥኩን ንገረኝ። ይኸውልሽ ምን መሰለሽ? የመሰለኝን ሳይሆን እርግጠኛ የሆንኩት ነገር ልንገር፣ ልጅቷ የምታውቀው ወራዳ ተግባር ፈጽማለች። የመድኃኒዓለም ያለ አረ ልጅቱን አታውቂያት ነው? እባብ እኮ ማለት ናት። ለምን ዘንዶ አትሆንም? አንድ ነገር ሳታይ ወይም ካንተ ጋር ችግር ሳይኖርባት አንተን ከፍቅረኛ ጋር ለማጣላት ይሄን ያህል አትናገርም። ነገርኩሽ እኮ ህሊናን ሆነሽ መጫወት አትችይም ስላልኳት ነው። ፕሊስ የኔ ቆንጆ ተረጂኝ። ቆንጆ አትበለኝ፣ ቆንጆን እዛው ፈልግ። እሺ የኔ ፍቅር አትበለኝ አልኩ። የኔ ፍቅርም አዎ ፍቅረን እዛ። ቆይ ለምን እንደዚህ ያደረገች ይመስልሻል? ሴት ስለሆነች ነው። ለዛው መልካም ሴት። እንዳንተ ያሉ ወንዶች በሴቶች ላይ የሚፈጽሙት በደል ስለሚያንገበግባት ነው። የልብስ ይታወቅባት አሳቃ አይደለም? አይደለም፣ እንደዛ አይደለም። ትናንት ከፀሐይ ጋር ከተነጋገርን በኋላ ቤቷ ሄጄ ሁሉንም ነገር በጽሞና አውርተን ነበር። ድርሰቱን እንደወደድኩት፣ ላዘጋጀው ፈቃደኛ እንደሆንኩ፣ እሷ ደግሞ ከፈቀደች ሊናን የምትጫወት ልጅ እንዳገኘ ሁሉ ነግሬያት ነበር። ከዛ በኋላ ግን እንደተፈጠረ አላውቅም። ይኸውልሽ እንደትዬ፣ እኔ በጣም ነው የምወድሽ። ታዲያ እሷ ምን ሆና ነው? እኔ የምልህ ተስፍሽዬ፣ ታዲያ ህሊናን የምትጫወተው እኔ ነኝ አይደለ? ህሊና ረዥም ናት እንጂ አሳምረሽ ነበር የምትጫወቻት። ረዥም ናት እንዴ? ትንሽ ዘለግ ትላለች። እና ማን እናሰብክ? ቹቹን። ቹቹ? አዎ የሀረግ እህት እኮ። ቹቹ ከአሜሪካን የመጣችው? አዎ። አሁን ሁሉም ነገር ግልጽ ሆነል። ድሮም እኮ ምንም የተሰወረ ነገር አልነበረው እኮ። አንተ አዘጋጅ፣ ቹቹ ደግሞ ተዋናይ። አሁን ማዕዘን ለምን እንደማትተውንና ለምን እንደዛ እንደተበሳጨች ገባል። ቹቹ ቹቹ፣ ሁለተኛ አጠገቤ እንዳትደርስ። ዛሬ ግን ምን ነካኝ? ላላ እንዴ? አስቴር እማትዬ፣ ወተሽ ነበር እንዴ? ምን ላይ? እኔ ከወጣሁ በኋላ ከቤት ወተሽ ነበር ወይ? ውይ እትዬ፣ ልውጣስ ብል ምን መሄጃ አለኝ ብለሽ ነው? እስኪ የሚጠጣው አስጪ። ውሃ ጠማሽ? በጣም እኔ የሚጥማኝ። ኧረ ጠላትሽ። አመሰግናለሁ። እፋይ ተመስገን ጌታ። እኔ የምልሽ እትዬ፣ ከቤት ወጥተሽ ነበረ እንደ ያልሽኝ ቤቱ እንዳይዘረፍ ፈርተሽ ነው አይደለ? አንቺን ካልሆነ ሌባ እዚህ ቤት ምን ፈልጎ ይመጣል? ውይ እትዬ፣ እኔንስ አይወሰዱብሽ። አንቺን ምን በወጣሽ? ምን ይውጠኛል? ከዛ እኮ አልቀረብሽም።
عند سو بيت متچي بانكو اكو بانكو اكو مي سماني اطاو بلو يهن عبدي غاس قمطولين هيدا بتدغاغامي بدول سلكش زكونبني لابرتو غوداي فلگيش نو انت تچوبين ايه لا سلكش زبونو بطن دتي ارا ديو قنو مورو الزغا نيتورك يونال اي مسلني كوي فيديو داونلود لما درك بيون اشي تيكست لملاك سلك لما دول انديت نيتورك على سرا ميلوال استير لا سرا فلگوش يونال بك ما بالورقاتو نو هاي هرجت هاي تيدي ايه الورقه تايو انت بيت على نبرك سلكيش زكونا بتاريخ كيف تغنيشو عبدي غاس قمطولني هيدو نو ما ليون يخلال كزي ورقه مرادات منشلو يسو يونو دمي بتشا نو اندي ادمي تصفال اندي ني دمو ادمي تصفو مسلو يقلدك نو اندي اي اوناتي نو يسو يو 50 عمت ويم كذا بلا ليون يخلال كصاي غابرو تمرال قلد دموتال اوناتي نو كونو ارغيتو خمسة عمت بتاچ بيون سلكيش سيسرا طبقو ياغنيشال انجي دبدابي صفو سفرشنا فلالغو اين ما سولت خمسة عمت بلاين لسرا فلغوني هونال دلالا اناتو اناي سلكون مزغات يلبت مملاو كو لزي زاريونو لاغنيات يگبال بلوال لالني عبدي زاريونو ابيت درس متو ورقه تمياسقمت صوت تنشكرا غبطوينو ككفلا غري متى زمدي هون اندي استي اتقواطري سراشن قرسش كون يجيبي هرغيت ونتوان كل يوم يجي كوي من اين سو نو على مالت ادميو ارمامدو اللبابسو اكزاكتلي انت جن بوليس نبرش اندي ارا لهون اندي اني ان كله من استيقي በጣም ከፈለገኝ መልሶ ይበጣል ወይም ይደውላል አቤት ድረስማን መጣ ብዬ ነው አይ ዛሬውን ማግኘት አለብኝ ካለ በጣም አንገብጋቢ ጉዳይ ቢሆን ምናልባት የቤተሰብ ጉዳይ ነው እኮ ቤተሰብ ባይሆን ዛሬውን ካላገኘኋት ይላል ለምን አይለም ያው ይሉኝ ታያ ጠቀዋል ብዬ ነው ወዴት ነው አረጋግጥ ነጣ منا منا نشال በጣም ፈርቻለሁ ለም ባፋጣይ ነው የምንፈልግሽ እኮ ነው ያሏት እና እና ማ ሊያስሯት ቢሆንስ እ ወይም ሊያፈኗት ሰቃ አረጋግጥም من نو فتيه لمتافن من ينساتل اندي حرجيتو كو بوليتيكا اندي ليتريك نو متفرم ساولو تافسو اند سو بيكر حرجيتو بيتشا نو متولو كو انت هتا ادلچ اندي مندنو مقلدو بسامنت 2 3 كان تياتر ميسرا تواني بييلتو زينا ميانب غازيطنيا ماجيم سايفلغم ليعملتو يشلال اسوام ساتفلغ املطوات كهونه بيي نو هاي املطوات كهونه شجر يلو ارا باكر املطات كونه شجر يلو اتيه ماشي املطات يونال انجي بوليتيكا نكتش نكتش اتادرك املطات نو ميونو تي بوليتيكا تي اتاد
نكتش أتعلمكم أمرت لطوات هنا تنت سؤال لمسألش بيجي كانوا مي عملت عرباك هم لطوات هنا منون هشي አው በተለይ በተለይ አሁን የጀመራችሁት የብሶት መድረክ በጣም ደስ ይላል አው ሬዲዮ ልክ እንደዚህ የህዝብ አፍ ሲሆን አንጀት ያርሳል እኔ ነጋዴ ነኝ አርሸቀጣ ሸቀጥ አሃ የፖለቲካ ነጋዴማ በሆን አንተ ጋር ምን አስደወለኝ ብለህ አትባክ አንድ አናግረኝ አጭር ደቂቃ ነው ብዙ አላቆየም ተመለሳለ ስለምቻኩል ነው ይቀርታ አርቲስት አረጋዊ በኤፍኤም 00.0 ላይ በቀጥታ የሬዲዮ ስርጭት ላይ ነው ያለሁት አንድ ጊዜ ጠብቀኝ እሺ እሺ ቀጥል ሄሎ አረ ምንም አጠገቤ ሬዲዮ የለም እንኳን የተከፈተ የተዘጋ ሬዲዮ ራሱ የለም ሄሎ ጋዜጠኛው ሄሎ ሄ ተቋረጠ አርቲስት አረጋዊ ሰው እኮ ብሶቱ በነጻነት መተንፈስ አልቻለም እኮ ብሶቱን ተነፈስ ካልተነፈስክ መፍትሄ ያገኛለሁ ብለህ ነው አሃ ሞኝ ነሽ ልበል እንዴ እንዴ አሃ እሳት ያቃጥልሽ ሲለበልብሽ አ መፍትሄ ያገኛለሁ ብለሽ እዛ ሰው ጋር መደውል እኔ ሞኝ መስልሻለሁ እና ድምጽን በሬዲዮ ለመስማት ነው ደወልከው አሃ እነሱ እንዲሰሙት ነው ሞቷል ብለው የሰላም እንቅልፍ እንዳይተኙ ቅዠት ያንፈራፈራቸው እንዲያሰቃያቸው ነው እሺ ምድስሽ አሁን ትያርክ አብዲዬ ቀድም ወረቀቱን ያመጣልህ ምን አይነት ሰው ነው የደስደስ ያለው ግርማ ሞገስ አይ መልኩን ሳይሆን ሁኔታው ምን አይነት ነው ያ የኔ ነገር መልክና ሁኔታ ይለያያል እንዴ አለባበሱ ምን አይነት ነው አለባበሱ ሱፍ በሱፍ የለበሰ ከረባት ያለው እድሜው ከ35 እስከ 55 የሚሆን ነው በልቶ ምን ነው አርቲስት አረጋዊ ትንሽ ልቀንስ እንደ እድሜው አብዲ አመሰግናለሁ እሺ በዋጋ የለመደ ነገር እኮ ምራሴ ምን ታረጋል ሴቭ የተደረገ ቁጥር አይደለም። አዎ፣ ሄሎ። እሺ ሆነ እንዴ? ሄሎ? አቤት። ዶክተር ጴጥሮስ ይባላል። እሺ፣ ሀረገው ነኝ። የድልባብ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዝዳንት። እሺ። ይገርምሻል። የስልክ ቁጥርሽን አሳስቼው ኖሯል። አሃ፣ ማስታወሻ የተወልኝ እርሶ ነው? ኦ፣ ደርሶሻል? አዎ፣ ደረሰኝ። እሱ ነው። የምስራች ምስር ይብሉ ምስር ብላ ይቅርታ በጣም አንቱና አንተ ማለት ግራ ገባኝ ብዙም የምንበላለጥ አይመስለኝም አረ እሺ ይገርምሻል አቤቱ እንደፈነዳ የድገት በብረት ዘምት 18 አመት በቅጦ አልሞላኝም ነበር ሁለት ወር ይቀረኝ ነበር አረ ምን አልሽኝ አርቲስት አረጋዊ አይ እዚ ሰው ያናገረ ብዙም የምንበላለጥ አይመስለኝም እውነት ነው ብዙም አንበላለጥ በዚህ አመት ታዋቂ ዩኒቨርሲቲያችን በኪነ ጥበብ ዘርፍ ለሀገራቸውና ለህዝባቸው የላቀ በረከት ካበረከቱ ሰዎች መካከል ለአንዱ የክብር ዶክተሬት ለመስጠት ወስኗል። እሺ። አንቺም በእጩነት ከቀረቡት 3 ሰዎች መካከል በአንደኝነት ተመርጠሻልና እንኳን ደስ አለሽ። እኔ እንኳን ደስ አለሽ አርቲስት አረጋዊ።
አመሰግናለሁ እኔ ግን አልገባኝም። እንዴ የድልባብ ዩኒቨርሲቲ ነው ማመስገን ያለበት? በዚህ አጋጣሚ ለዜጎችሽ ደከመኝ ሰለቸኝ ሳቲ ዜጎችሽ ለሀገርሽ ማለት ነው። ለነገሩ እኮ አንቺ ሀገር ማለት ነሽ። እንደዚያ ከሆነ ደግሞ እኛ ዜጎችሽ ነን። እ? ይገርምሻል ካንቺ ጋር እጩ ሆነው የቀረቡትን ሰዎች ከነሱ በልጠሽ በመመረጥሽ እጅግ ትደነቂ ነበር። በጣም ይቅርታ ዶክተር፣ እኔ ምን ሰርቼ ነው ለዚህ ክብር የመረጣችሁኝ? እምሎ ከኔ በላይ በጣም ብዙ ለሀገር የሰሩ ትልቅ አስተዋጽኦ ያበረከቱ ሰዎች እኮ አሉ። ወደ ላይ ቀና ብለን የምናያቸው በጣም ትልልቅ ሰዎች አሉ። አልገባኝም ዶክተር። አንዱ ያስመረጠሽ ይህ ትህትናሽ ነው። የጥበብ ሰዎች ሲባሉ አብዛኞቹ ትህትና ይጎድላቸዋል። ትህትናሽ ለመመረጠሽ ተጨማሪ እሴት ነው። ከትህትና ሌላ እንዳልኩሽ ሁለቱ እጩዎች በአገልግሎት ዘመናቸውና ባበረከቱት አስተዋጽኦ ይበልጡሻል። እና ዋናውና ከመቶ ሀምሳ የሚይዘው ሶስተኛ መመዘኛ ነው። ምን ይሁን ሶስተኛው መመዘኛ? ለድልባብ ህዝብ ያለሽ ቅርበትና ዝምድና። አየሽ? አቤት። አንቺ ተወልደሽ ያደግሽው አዲስ አበባ ቢሆንም እናትና አባትሽ የነሱ ወላጆች የድልባብ ሰዎች ናቸው። በዚህ የተነሳ አንቺ የቤት ልጅ የሚያገኘውን ነጥብ 50 በ50 ከአንቺ ጋር ከተወዳደሩት አንዱ በመምህርነት በመስራት 5 ነጥብ ያገኛል። አንዱ ግን ዘመን ለመጠየቅ እንኳን ወደ ድልባብ መጥቶ እንደማያውቅ አወዳዳሪው ኮሚቴ ስለደረሰበት ከ50ው 0 አግኝቷል። አርቲስት አረጎይ፣ አንቺ እኮ ከድልባብ ተራራዊ ስር የመነጨሽ የድልባብ ፍሬ ነሽ። ልትኮሪ ይገባል። ሰሞኑን ደብዳቤው ይደርስሻል። አብሮ የሚመጣልሽን ፎርም ትሞይና ትልኪልናለሽ። እሺ ዶክተር፣ አመሰግናለሁ። እሺ በድጋሚ እንኳን ደስ አለሽ። እሺ ቻው፣ ደህና ይዋሉ። አረጌ፣ ሰው ያሉትን ገና በደንብ አጥርተሽ ሰምተሻቸው? እየነገርኩሽ ሲሰናበተኝ እኮ የክብርት ዶክተር ሀረገ ወይም ደህና ዋይ ነው ያለኝ። ምን ያስቅሻል? አንሳለሁ። ክብርት ዶክተር ለመሆን ምን ያንሰኛል? አንቺ ሰጣሽ አረጌ፣ እሱ ይበዛብሻል ብዬ ነው። ቀንደሻል አይደል አረጌ? በምኑ? አንቺ ይሄን ያህል ጊዜ ተምረሽ ገና እጩ ዶክተር ስትሆኚ እኔ ኦሬዲ ዶክተር በመሆኔ ነዋ። እጩ ግን ስሞትልሽ አረጌ፣ አሻሽልኝ። ሰጥ የሚያስቀና ነገር አለ መሰለሽ በዚህ ምድር ላይ? ቆይ ግን እስካሁን ሳይሆን የቆየሁት ፈገግታ ከልብሽ አይደለም አይደል? አረጊቱ ምን ተገኘ? እንክብ የድልባብ ህዝብና ዩኒቨርሲቲው የሰጡኝ ክብር እኮ። ከማን የኔ እህትማ በዚህ ልትደሰቻት ሺ ዳራ ከንቴል። ስለምን ክብር ነው የምታወሩት? ትቺ ምን ማድረግ ይችላል? ምን ልታደርግ ትችያለሽ? እንዴት ነው የሐሳብ እስካሁን ያመጣልን? እምቢ ልትይ ትችያለሽ? አረ እምቢ፣ ለሚገባቸው ይሰጥ፣ አልፈልግም ማለት ትችያለሽ። ዩኒቨርሲቲንም ያህል ተቋም ይገባሻል ካለ እኔ ባላቀው ነው እንጂ ይገባኛል ማለት ነው አይደል? በዛ ላይ ህዝቤስ? ህዝቤ ማለቴ ህዝቡ። ቆይ ደግሞ ህዝቡ እዚህ ውስጥ ምን አገባው እንዴ? የድልባብ ህዝብ ወገኔ፣ የስነ ጥበቤ እናት ብሎ እኮ ነው ለዚህ ክብር ያበቃኝ። አረ በእናታችሁ በዛ ጫፉን ስጡ እንዴ! ቀኑ ሙሉ ሲፈልገኝ ሲደውል የዋለው ሰውዬ እኮ ነው። አረጌ፣ የድልባብን ህዝብ የት ታውቂዋለሽ? እኔ ባላውቀውም እሱ አውቆ ክብር ሰጥቶኛል። ደግሞ አቦ ንገሩኝ በእናታችሁ፣ የምን ክብር ነው ደግሞ? ምን ደግሞ ሀረግዬ ምናምን ማለቱን ትተሽ ክብርት ዶክተር ሀረገ ወይን እያልሽ ብትጠሪ ደስ ይለኛል። አይደል? ምን ያስቃል? ይቅርታ፣ የአንድ እናት ልጅ መሆን ይሄን ያህል አያናንቅም። ምን ቅርብ ይልምበል። እህታችን ከድልባብ ዩኒቨርሲቲ የክብር ዶክትሬት ሰጥቷታል። ዩኒቨርሲቲዎቻችን ምን ነው አጥር መዝለላ በዙ። ወደ ግቢው የሚገቡትን ተማሪዎች አዳርሰው ጨርሰው ነው። ምንድን ነው እናንተ ግን? ሌላው ቢቀር እኮ እህታችሁ ነኝ። እህታችን ስለሆንሽ እኮ ነው አረጊቱ እንዲህ የተሸማቀቅ ነው። የተሸማቀቅ ነው ማን ነው? የተንደላቀቅ ነው። ጥያቄን ግን አልመለሽ። የድልባብ ህዝብ
የት ያውቅሻል? የግድ እኔን ማወቅ አለበት? እና አባባን እና ማማን አያት ቅድመ አያቶቻችንን ካወቀ በቂ ነው። አይ ተስፍሽ ሄሎ ተስፍሽ ምን ነው ሁኔታ ልክ አይደለም የተፈጠረ ነገር አለ ምን ያልተፈጠረ ነገር አለ በሰላም ቁጭ ብለ የጀመርከውና በጦርነት ተጨርሷል እና አያቶቻችን አባቶቻችን የሰሩት መልካም ስራ አንቺ ምን ቤት ነሽ እዚህ እንዴ አያት ቅድመ አያቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ባቆዩልን አይገራል እንዴ በነጻነት ምን ኖረው እሺ እና በእነሱ ስራ እኛ ብንኮራ ምንድነው ጥፋት ሴቶች እንደዚህ ናቸው ባልተፈጠረ ባልሆነ ነገር ስለተነገራቸው ብቻ አምነው ይቀበላሉ ይገባሻል ያሉኝ እኮ ማህበረሰቡ የተቀበላቸው ታላላቅ የዩኒቨርሲቲ ምሁራን ናቸው ማህበረሰቡ የተቀበላቸው እንኳን ማህበረሰቡ እናንተ ሴቶች እሺ ብላችሁ ትቀበሉናላችሁ አትቀበሉንም አይ ቢገባሽ ምን ያልገባኝ ነገ ደግሞ የአያቶችሽን ታሪክ ቆጥረው ሲያሳድዱሽ እንደሚኖሩ አልገባሽ መጀመሪያማ ይቀበሏል ደስ ይላቸዋል መቀበላቸው ግን አንድ ሴት የምትረጨው ምርዝ አይሻገር ወይ ተስፍሽ መመረጥ ግን እንዴት ደስ ይላል ያስጠላል አጣቃለው ያስጠላል ማለት እንኳን ይከብዳል ወይ ግን ተስፍሽ ቀንታ ነው አይደል አይወንዶች ለመቅናትም ለማስቀናትም እኮ መጀመሪያ መግባባት ያስፈልጋል እስኪ እናንተ ፍረዱ ብሎ ማዳመጥ ማለት ይገለል እንዳዳማጁ አቅምና ሁኔታ ይወስናል ግን ያወራችሁት ያላችሁት ነገር እየተግባባችሁ አልመሰለኝም ወይስ ለምንድነው ተው እኔ ማወራው ስለመወደድ ስለመመረጥና ስለመከበር ነው አይደል አንተስ ተስፍሽ እኔ ማመጀመሪያ ወዳይ አክብራይ ምርጣይ መስሎኝ ነበር አሁን ገና ያለ መታወቂያ ኢትዮጵያዊነታችሁን አረጋግጣችሁ ጎሽ ደሞ መታወቂያ የለሽም በለኛ ሰው እኮ አያዳምጥም አለመደማመጥ እኮ መታወቂያችን እኮ ሆነ ተስፍሽ ነገሩ አልገባም ምን የሚገባ ነገር አለ ገብቶኛል ሁሉን አግኝቻለሁ ያልከው ነገር ሳይውል ሳይደር የማይጨበጥ ሁሉ የሌለው ነገር ይሆንባል ተስፍሽ ግን ጎይ ምን ሆነሃል ለነገሩ እሷ አመጣች እኔስ በሷ ቦታ ብሆን አረኔ ብሆን ጠይቃለሁ እኔ ብሆን አዳምጣለሁ ለምን ሆነ እንዴት ሆነ ምንድነው ችግሩ ብዬ መረምራለሁ እኔ ምለው ግን ድግስ ያስፈልጋል አይደል ድግስ ድግስ ማለት አደረሱ ነው ከዚህ በላይ ምን መታደላለ ተስፍሽ ምን አይነት ሰላማዊ ለሊት አሳልፈን በርጋ ጠብቃ ምርዟን አትረጭብኝም ተስፍሽ ጣጣ ይለው አስረዳንና ማርከሻውን እኛ እንፈልግልሃለን ማናት ያቺ ማዛ ቢሏት ናት በጠበጠችው እኮ አአ ምን ብላ ነው ሰው ናት ብዬ ከልደት ጋር ባስተዋውቃት ምን ደለሽ ታቀላችሁ ምን አንቺ በላ እንዴ ቻይነት ፍቅረኛ ያያለች ነው አትለኝም ልደት ምን አለች ባነሳብ ጥላት 3 ሰዓት ቁጭ ብዬ ላስረዳት ሞከርኳሉ ተስፈሽ ተሸውደ እንዳይው መናገርና መነጋገር እኮ ይተለያየን ምናልባት ለሶስት ሰዓታት ቁጭ ብላችሁ በየተራ ትናገሩ ቆይታችሁ የተነጋገራችሁ መስዋዕት ይሆነ እረ ወዲያ አንቺ ደግሞ አትፈላሰፊ እውነቷን ነው እኛ ሀገር እኮ መነጋገር ሳይሆን መናገር ነው የሚበዛው እስቲ ሀገራችንን ስብሰባ አስተውሉ የአንድ መስሪያ ቤት ዋና የሥራ ሂደት አስቆምልኝ ተስፈሽ ቴዲ እኔ ፖለቲካ እንድትናገር አልፈልግም እዚህ ቤት ይሃረግ ደሞ አሁን የምኑ ፖለቲካ ነው ሁሉ ነገር ፖለቲካ ብለሽ አይደለማ ምንድነው የሥራ ሂደት ኃላፊ ምናምን ማለት ፖለቲካ አይደለም ሀረግዬ ደሞ የቢሮ ኃላፊ ለማለት ፈልጎ ነው የቢሮ ኃላፊ ሥራ አስኪያጅ ይበለዋ ለቀሽ በቃ ሥራ አስኪያጁ አመታዊ ሥራ ሪፖርት ሲያቀርቡ በዚህ አመት አመርቂ የሥራ ሪፖርት አስመዝግበናል ለሥራ የመጣ 150 በርሜል ኬሚካል የገባበት አልታወቀም በዛ ላይ በርካታ ሚሊዮን ብሮች የት እንደደረሱ አይታወቅም ብለው ሪፖርታቸውን አቀረቡ ሲጨርሱ አሰሯቸው በቤት ወደ ቤታቸው እኔ ደግሞ አሰሯቸው ይሄ this is it what do you expect ጠንካራ ተቋማት የሌለበት ማህበረሰብ ከዚህ ሌላ ምን ሊፈርድ ይችላል አሁን ይሄ ግን ከኔና ከልደት ጋር በምንድን ነው የሚገናኘው ይገናኛል እንጂ ተሰሽ ለሶስት ሰዓታት ያለ ያረጋችሁት ንግግር ግን ይገናኛል ባትግባቡ ባትስማሙም እንኳን ትደማመጡ ነበር አንተ ደግሞ ቁንጽል ገጠመኝ ወስደ ማህበረሰባዊ መልክ አትስጠው አሃ ቁንጽል አይደለም ማህበረሰቡም እኮ እንደዛ ለምሳሌ ቤት ፈረሰ ስትለው በቃ አዋተን ቤት እንገንባለት እንጂ ለምን ፈረሰ እንዴት ፈረሰ ማና ፈረሰው በምን ፈረሰ ብሎ አይጠይቅም እንደገና ደግሞ እከሌ ሞቶ ተገኘ ስትለው ቀብሩ ስንት ሰዓት ነው እንጂ የሚለው
ባገደለው እንደገደለው በመገደለው ምን ገደለው ብሎ ቋይሪከ ቴዲ ይሄው ቀጥታው ፖለቲካን እየተናገርከው አረጌ ማይነጋገር ህዝብ መጨረሻው በተዘጋጀለት ፖይ መፍሰስ ብቻ ነው ቆይ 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 አሁን ያላችሁት ነገር ከኔና ከልደት ጋር እንዴት ነው የሚገናኘው